بقطر سيس لجي غرغرو في لال أورمو لتدرناو لما علسناو يا أمجدي أولم أقبتوال أني بتشاني يكرروتي بأن أنت بحال داقمو بثالي يشمقل النو جيزي يطعم رجم هيدات يالو يطعم عدكامي واندونم ويمشورامنم فتاني هنا هيدات يسالفنا بار مجمرا قوركاتي مطعنا تسطوي أنجدي سيت لجي سونا تيطاوك أنا يا وينا باباي يا وينا باباي زنقادا والدوا صادقو لبادا يا وينا باباي يا زاري يا سلسوا برنامجنا تجمعنا وقتو يتربط عندما هون متن بركاتات اندوج يجونينت غزياتون اتناقكو تداري مي مسروتو بيت كوجو يميقلسو بيت غزيرونا عند الناس بيت غورا بلانا امين الناس سيت لجاچون يدرال سيت لجاچو ستدار من اينت سميت يفدرباچو يهون سيت لجس كناتو اقفوتا يراسان غوجو ستقلس من اينت سميت ياسادربات يهون يالون هيدا تابرن يمنا يهونا ከጎረ ቤቶች ጋር ከቤተሰቦች ጋር ቆይታ እናደርጋለን። ሴት ልጆን ነው የሚደሩት ያው የልጅ መዳር የመጀመሪያው ታደለም ግን ደግሞ ስሜቱ ሁሌም አዲስ ነው አይደል ልጅ ሲዳር? አዎ ምን አይነት ስሜት አለው? ደስታም መለየቱም ደግሞ ትንሽ ታዘናል ግን አይታዘና ይባልም ይባልም እንደው ሲወልዷት የነበረችን ቡቅቅላ ልጅ አለች በጣም ህፃንና አሁን ደግሞ እንደዚህ አድጋ ራሷን ችላ ጎጆ ልትመሰርት እንደሆነ ሲያስቡ ምን ይሰማዎታል? ደስታ ነው የሚሰማው። ደስ ይላል። አዎ ደስታ ነው። ለወግ ለማረክ ሲደርሱ ደስ ይላል። በእናንተ ባህል ደግሞ በተለየ ሽምግልናው ጊዜ በጣም ረጅም ሂደት ያለው በጣም አድካሚ ወንዱንም ወይም ሙሽራውንም ፈታኝ የሆነ ሂደት ያሳለፈ ነበርና ትንሽ ስለ ሂደቱ እስኪ አጫውቱን እንዴት ነበር? መጀመሪያ ወረቀት ይመጣና ተሰጥቶ ይሄዳ። ምን አይነት ወረቀት ነው የሚመጣው? ወረቀት ታሽጎ ከሰው መርጦ ለሹመት ከእንጨት መርጦ ለታቦት እሚል ውስጥ በሁለተኛ ሲመጡ ቀጠሮ ይያዝላቸው ቀጠሮ ይያዝና ባዛ በቀጠሮ ይመጣሉ። መጥቶ አሁንም ደጅ ወንበር ይሰጣቸዋል። ደጅ ላይ ቤት አይገቡ ወንበር ይሰጣቸውና በቃ በዚህን ቀን ነው ይባላል ለዘመድ እናደርስላቸዋለን ይባላል። ከዛ በዛን ቀን ይመጡና ቤት ይገባሉ። በሶስተኛው ቀን ማለት ነው። ሶስተኛው ቀን ቤት ይገባሉ። ከዛ በኋላ እንግዲህ ለትዳር ከተፈቃቀዱ በኋላ የዝግጅቱ ይጀመራል ማለት ነው አይደል? ትዳር የመመስረቱ ቤተሰብ ምርት ብርስ ለመተወቅ ወይም ደግሞ ጋብቻ ሰርግ የሚባለው ዝግጅት ይጀመራል። አዎ መስከረም መጡና በዚህን ቀን ሰርጉ ሰርጋችን ይሁን ብለን በዚህ ቀን ቆረጥ። እንግዲህ ቀደም እንደነገረው ወደ 676 ልጅ ድረዋል። አሁን 7ኛ ልጅ ነው የሚደሩትና ያን ሁሉ ሂደት ነው የሚያልፉት? አዎ እንደውም የዚችን ቀልጣፍ ነው ያረጋል። ለምንድን ነው? አዎ የዚችን ቀልጣፍ ነው ያረጋል እንደ ጊዜው ብለን ነው እንጂ አሁን ደግሞ የሙሽሪትን ስሜት ንጋራ ከእናትሽ ጋር የረጅሙን የሽምግልና ሂደት አወራንና በዚህ አይነት የሽምግልና ሂደት ተጠይቆ ትዳር መመስረት ምን አይነት ስሜት አለው? በጣም ደስ ይላል። እንግዲህ ረጅም ዓመት ከእናትሽ ጋር ኖረሻል። በእሳቸውን ክብካቤ ውስጥ ነው ያደግሽው ያለሽውና ከዛ አሁን ደግሞ የራስሽን ኑሮ ልትመሰርቺ የራስሽን ኃላፊነት የቤተሰብ መመስረት ቤተሰብ የመምራቱን ኃላፊነት ልትቀበይ ነውና በዛስ በኩል ምን አይነት ስሜት አለሽ? ኃላፊነቱን ስታስቢ ትንሽ የሚከብድ ይመስለኛል። ያው እንወጣለሁ። እኛ ጋር ምን አይነት አባባል አለ? ወግ ነው ሲዳሩ ማልቀስ። እና አሁንም ተደብቀሽ ያለቀሽ ነው አሉ። አላለቀሽም? አይ እስካሁን አላለቀስኩም ግን ያው ምናልባት ጉልበት ሲሳም የሚያስለቅስ ይመስለኛል። የዛኔ ላለቅስ ይችላል። ቆርጦ ያቆርጦ ሰዓት ያው ያው እንግዲህ ሁሉም አግብተዋል እኔ ብቻ ነኝ የቀረውት። ከእናትሽ ጋር የተለየ ቁርኝት ሊኖርሽ ይችላል አይደል? እና አሁን ያንን እንደምታጭ ወይ እንደምትርቂ ስታስቢ ምን ይሰማሻል? ያው ትንሽ ወዲህ በስሻል እንግዲህ ያው አሁንም ልታነቂ ነው።
ያው በርግጥ ወደ ሞደው ሰው ነው የሚሄደው ያው ከቤተሰብ እኩል እንደሚንከባከበኝ አስባለሁ በሌላ በኩል ማለት ነው አንዳንዴ ደግሞ የለመድሽውን ቤት ተሽ መውጣት ትንሽ ይከብዳል ያ ነገር ትንሽ ወድ ሊያስብስ ይችላል ያ ነገር ነው የኛ ሙሽራ የዛሬዋ ሀረለው ወፈሪያ መቼም ቤተሰብ ወላጅ አይደለም ልጅም ብቻውን ወልዶ የሚያሳድገው ጎረቤትም ማህበረሰብም ነውና ከጎረቤቶቻችን ጋር እንጫወት እህቴናት እሷ ወግ ማድረግ ስለያዘች በጣም ነው ደስ ያለኝ አንቺ ቀድመሽ አግብተሻል ትዳርን የህይወቱን ታቂዋለሽ እንድነው ምትመክሪያት ነገር ያው በርቺ ምናምን ላታለም ያው ብዙ ነገር ነው መክራት እዚሁ ስትወለድ ስታድግ ስርስሮ ስትል አይተዋታል አዎ አዎ እቺ ልጅ እንግዲህ መዳር ምን አይነት ስሜት አለው በጣም ደስ ነው ያለን እኛ ባህላችን እከሌትኩ ተለምናለች ሲባል በጣም ደስ ይለና እና ሽማግሌ ያው ቀደም እንደተጫወታችሁ ሲገባ ከጎረቤት ጋር ነው እንደዚህ ደሞ ክረምትም ሲሆን ሲቀጠርም እንደዛው ለሰርግም ወቅት ሲያዝ እንደዛው ስራ ምንድነው እንዴት ነው ይላል ሐሳብ እየተለዋወጥ አብረን ነው የምንደረው እስካሁን ያው ብዙ ተደረዋል እሷ ብቻ አሁን መጨረሻ ናት ያው እንዳለችው በጣም ነው ደስ የሚለው ሴት ልጅ እንግዲህ ያው ትንሽ የወጣሽ ቀን ነው የሚከፋው እንጂ ይሄ ያለው ባህላችን ነው ደስ ይላል በዚህ በከተማ ዙሪያ ሆኖ እንጂ በገጠር ሴት ልጅ ጉርጉሩ ፊላል ኦሮሞ ለተደር ነው ለማለት ነው እና ያው እናትና አባት ሊከፋ ይችላል እንጂ ያው እንግዲህ በዘፈኑ ላይ የተባለ ነው ወልዶ አሳድጎ ያቆታል ሙዚቃው አው ለባዳ እስኪ እንደ አንዴ ነው እስኪ እስኪ እንታንተ ደስ ይላል ይሉልን ደግሞ በጣም ቆንጆ ነው የወይና አበባዬ የወይና አላት አይኑ ሲያለኛ ማና አላት የወይና አበባዬ የወይን ዘንጋዳ ወልዶ አሳድጎ ለባዳ የወይን እኛ ያሳደግናት በማር በወተት እንዳታስለምዳት የሽሮ ፍትፍት የወይን አበባዬ የወይን አይኖ ሲያለኛ ማና አላት የወይን አይን ዓለም ለዚህ ወግ ማዕረግ መብቃቷ በጣም ደስተኛ ነኝ። ምክንያቱም አይን ዓለም ከልጅነቷ ጀምሮ ነው ማቃት። ታዛዥ ነች፣ ሰው አክባሪ ነች፣ በጣም ምስኪን ነች ከምንም በላይ። አይንዬ በማግባቷ በጣም ደስ ብሎኛል። ማለት ከበፊትም ስለማቅ ያላትን በፍቅር ደረጃ ማለት ነው አብሮ ረጅም አመት አብረው አሳልፈዋል። አሁንም ደግሞ ከዚህ በለጠ በተዳር ጥሩ አመት እንዲኖሩ እመኝላታለሁ። ብዙ ነገር እናወራለን። ቤተሰብ አልዋሽ ናት። በአመት ባር ሲመጣ ብዙ ነገር ዝግጅት አድርጋ የእውነት ሁሉም አግብተው ወጥተዋል። እሷ ናት ይሄን ቤት ቀጥ አድርጋ ከወጣች በኋላ ራሱ እንደዚህ ተከራይታም ስራ ምናምን በተመደበችበት ሰዓት ራሱ አመት ባር ሲደርስ መጣ ቤት አጽድታ አሳምራ ሁሉ ነገር የሚመጡትን እህቶቿን ተቀብላ በቃ ሁሉ ነገር ኃላፊነት ተጥሎባት ብዙ ነገር እየተወጣች ልጅ ናት እና እኔ በባህሪም በጣም ጥሩ ልጅ ናት፣ ትሁት ናት። እኔ በቃ ጸባ ሊነገር አይችልም። ከእናት ጋር ያለው አሁን ከሳቸው ጋር ያላቸው ቁርኝት እንግዲህ እንደሰማ ነው። ብዙውን ሰዓት ከሳቸው ጋር ታሳልፋለች። መጨረሻ ሴት ልጅም እንደመሆኗ እንትናት ተስስራቸው ጠበቅ ያለ ነው እና ያውና ሴት ልጅ እናቷን ስትለይ መቼም አንቺም አይተሻል የተለየ ስሜት ይፈጥራል። እሷ ምን ይፈጥርባታል ብለሽ ታስበሽ? እኔ እንጃ። ለኑሮ አዲስ አትሆንም። በርግጥ ስትወጣ በመውጣቷ ማለት ነው እንዳልኩሽ ባል ሲመጣ ማዘር ምናልባት እንጀራ ሊጋግሩ ይችላል፣ እንጀራውንም ላይጋግሩ ይችላሉ። ፋሲካውን ሁሉም ያገባናቸው ተሰብስበን እዚህ እንመጣለን፣ በዋዜም በማግስቱ ማለት ነው። የእንትኑ የባሉን ስራ ሙሉን ባለፊነት የምትሰራው እሷ ናት፣ የቤቱን ማለት ነው። ከዛ አንፃር የሚከብዳት አይመስለኝም እሷ።
እንግዲህ ስካሁን ስለሙሽሪት በርካታ ነገሮች ሰምተናል። ታላላቆቹ አግብተው ሲወጡ የዚህን አላፊን የዚህን ቤት ሐላፊነት ሳና ስለተወጣ የነበረውና አሁን ነው እንግዲህ ጉዱም ይፈለው አይደል? ናው ብቻ መቅረቱ ይሄ ብቸኝነቱ ምኑ ክፍተቱ አሁን ነው የሚታየውና አሁን ምን እየተሰማውት ነው? እንግዲህ ሰት ልጅ ሰው ናት እየታወቀ ነው ቢሰማኝም ምን ማረግ ይችላል? ራሷን ተዳሪያም ያሰመረላት እግዚአብሔር ወልዳ ከብዳ የልጅ እናት ሆና ደግሞ እንደኔ እሷ ሞግ ማረግት ነው። እንደው ግን ከዛ አንጻር አሁን ትንሽ ቤቱ ጭር ወደ ማለት በቃ እንደሌለ ሲያስቡ በአልን ከርሶ ጋር ያዛው ጋር የራሷን ኑሮ ወይ ለጥያቃ ብቻ እንደምትመጣ ሲያስቡ ምን ስሜት አደረቦት? ገና ነው እንግዲህ ፋሲካ ወደፊት ስመጣ ነው እስካሁን አለች። ወደፊት ፋሲካ ስመጣ እሷም ባሏን ይዛ ስትመጣ እና ብቸኝነቱ የዛን ጊዜ ነው የምሰማኝ እስካሁን አለች። በትዳር ተከባብሮ በሰላም ለመኖር የሚያበቃውን ሚስጥርንም በዛው አንድ ላይ ለኛም ያጋሩት። እንግዲህ እኔ እነሱን ይዤ ስምንት ልጅ ነው ልድኳን በሞተችብኝ ሰባቱ አሉ። ክፉንም ደጉንም አሳልፌ ጉንበስ ብዬ አንገቴ እንደፍቼ እነሱን እንዳሳደግኩ እነሱም ደግሞ ትዳራቸውን እንደዛ አሳድጉ የልጅናት የልጅ ልጅ የሚያውበት ያርግላቸው እና እንደኔ ትደርሳው እንደማንም ሳይሆን ሴት ልጅ ሁሉን ነገር ሴት ልጅ ካጠፋች ታጠፋች ነው። ሴት ትዳሯን የምታጠፋ ሴት ልጅ ወንድ ከተናገረ ሴት ዝም ካለች ትዳራቸው ይሰምራል። ግን ሴቷም ተናጋሪ ወንዱም ተናጋሪ ከሆነ ተያይዞ ይጠፋል። እና ስለዚህ እንደኔ ትደርሳም እንደኔ ማረክቴና ልጆች እናትሁን ነው የምለው። አሜን። መጨረሻውን ደግሞ ያሳምርልን። አዎ መጨረሻውን ያሳምርልን። አዎ ለዛሬ አመት እኔ መልዝ ልጅ ማቅፈበት ያርገኝ እድሜና ጤና ይስጠን። በርካታ ጥንዶች የጮኝነት ጊዜያቸውን አጠናቀው ትዳራቸውን የሚመሰርቱበት ጎጆአቸውን የሚቀልሱበት ጊዜ እንደመሆኑ መጠን ዛሬ በዚህ ሙሽሪት ቤት ቆይታ አድርገን ነበረ። በዚህ ወር ጋብቻቸውን ለሚፈጽሙ ብለው በዚህ አመት ጋብቻቸውን ለሚፈጽሙ ጥንዶች መልካም የጋብቻ ዘመን እየተመኘን ሞቅ ደመቅ ቅጽፈር እያደረግን ደግሞ ፕሮግራማችን እናጠናቀቃለን። እስከ ሳምንት ሰላም ቆዩ። የኛ ሙሽራ የዛሬዋ ሀረረው ፈሪዋ